እኛ ሰዎች በህይወታችን ውስጥ ብዙ ነገር ያስፈራናል። ነገን ስናስብ ምን ይፈጠር ይሆን ብለን እንፈራለን። አዲስ ነገር መሞከር እንፈራለን። አዲስ ስራ፣ አዲስ እቅድ፣ አዲስ ቢዝነስ፣ አዲስ ሪሌሽንሺፕ መጀመር እንፈልጋለን። ግን የሆነ የያዘን ነገር አለ። አቅማችን አይደለም፣ እድለ ቢስ ሆነንም አይደለም። ግን እንዳንጀምር የሚያደርገን አንድ ነገር አለ። እሱ ፍርሃት ይባላል። በዚህ ቪዲዮ ይሄንን ፍርሃት እንዴት እንደምናሸንፍ ሶስት መንገዶችን እናያለን። ለዚህ ቻናል አዲስ ሆናችሁ ላይክ ሰብስክራይብ ማድረግ እንዳትረሱ። ማንኛውንም አስተያየት ኮሜንት ላይ ጻፉልኝ። ይሄ ከእውቀት ማህደር ነው። ፍርሃት ለመላቀቅ የሚያስችሉን ሶስት መንገዶች ከመውቃችን በፊት በመጀመሪያ ፍርሃት ምንድን ነው? ፍርሃት በእንግሊዘኛው fear ሲሆን ሲተነተን ደግሞ false evidence appearing real ማለት ነው። ፍርሃት ማለት እውነት መስሎ የቀረበ የውሸት መረጃ ነው። ያንን መረጃ ስናምነው መፍራት እንጀምራለን። አእምሮአችን ውስጥ የተከማቸ ዳታ አለ። አዲስ ነገር ስናስብ አእምሮአችን ያንን ነገር ያጫውታል። እንደዚህ አረጋለሁ ስንል እንዲህ ብትሆንስ ይለናል። ቢሆነው ሌላ ነው፣ እውነታው ግን ሌላ ነው። ለመጀመሪያ ጊዜ አዳምና ሔዋን እንደፈሩ የተጻፈው ኃጢአት ከሰሩ በኋላ ነው። ስንፈራ ያለን ያለ ነው እግዚአብሔር አይረዳኝም ነው። ፍርሃት የሚመጣው የሰው ልጅ ፍቃድ በሰይጣን ሲወሰድ ፍቃዳችን ለሰይጣን እጅ ሲሰጥ ነው። አእምሮአችን ውስጥ የሚወጡ ሐሳቦችን ፕሮግራም የሚደረጉት በሰይጣን ነው፣ ምክንያቱም እጅ ሰጥተናል። ስለዚህ ሰይጣን የሌሉ ምናቦችን እንዲፈጠሩ ያደርጋል። አሉታዊ አስተሳሰብ፣ አሉታዊ ስሜት እንዲሰማን ያደርጋል። ፍርሃት የሚያየው ሞትንና ጥፋትን ብቻ ነው። ፍርሃት የሰይጣን ማግኔት ሲሆን ሰይጣን የሚፈሩ ሰዎች ዙሪያ አለ። ፍርሃትን ችግርን ከእግዚአብሔር በላይ ማረግ ነው። የትኛውም ችግር ከሱ በላይ አይደለም። ስንፈራ እግዚአብሔር ሊረዳን ፍቃደኛ አይደለም ማለታችን ነው። ስንፈራ ሰይጣን በህይወታችን ፍቃድ እንዲኖረው መፍቀድ ነው። ፍርሃት ኔጌቲቭ የሆነ እምነት ሲሆን ፈጣሪ ማመን ደግሞ ፖዚቲቭ እምነት ነው። እና ፍርሃትን እንዴት እናሸንፋለን? የመጀመሪያው ፍርሃትን መረዳት ነው። ፍርሃት ዋና ዓላማው እግዚአብሔር ለኛ ለሰው ልጆች ያለውን የመደበውን በረከት ማስተዋል ነው። የማንኛውም ፍርሃት መንስኤው አለማወቅ ነው። ማሸነፊያ መንገዱ ደግሞ ፍራቻን ማወቅ ነው። እናም ምን እንደሆነ መረዳት። ፍራቻን ካወቅንና ከተረዳን ለማሸነፍ የሚያስፈልገውን ነገር እናጠናለን። ዋና መዋኘት የሚፈራ ሰው የፈራው ዋና ስለሚያስፈራ አይደለም፣ ስለ ዋና ያለው እውቀት መረዳት ትንሽ ስለሆነ ነው። ዋና የማይፈሩት ደግሞ ስለ ዋና ስለያወቁና ስለተረዱ ነው። አሁን ላይ የምንፈራው ማንኛውም ነገር ያስፈራ ስለሆነ ሳይሆን ስለ ነገሩ ትክክለኛ እውቀትና መረዳት ስለሌለን ብቻ ነው። ፍርሃት የሚወረስ ነው። ስንወለድ ይዘን አልተወለድንም። ከልጅነት ጀምሮ የገባ ነገር እውነታውን እንዳናይ ያደርገናል። ሰው አይጥ የሚፈራው አይጥ ምታስፈራ ስለሆነች አይደለም፣ በአእምሮ ውስጥ ምታስፈራ ሆና ስለተሳለች እንጂ። ስናስብ እኛ ሳንሆን እስካሁን ያጠራቀምነው ነገር ነው። ማንኛውም ውሸት የሆነ ሐሳብ በተደጋጋሚ ስናስበው ወደንም ጠለንም እውነት መሆኑ አይቀርም። በአእምሯችን የገባው ሐሳብ ይጮህብናል። ብቻም ሳይሆን እሱ ያስብልናል። ከማሰብም አልፎ እኛን ይሆናል። ስቴጅ መውጣት የምንፈራው የሰውን አይን ፈርተን ከሆነ ውሸት ነው። ግን ስላመን ነው
እውነት ነው ብሎ አእምሯችን ተቀብሎታል። እንዳንሳሳት ፈርተን ከሆነ ማን አለ ማይሳሳት? ዋናው በውስጣችን መድረክ ለመውጣት ዝግጁ አይደለንም። የሌሉ ሀሳቦች አእምሯችን ውስጥ ሞልተዋል። ብሳሳትስ ቢሳቅብኝስ የሚሉ እነዛ ግን በፍጹም እውነት አይደሉም። የአይጥ ፍራቻ። ማንኛውም አይጥን የሚፈራ ሰው የአይጥ ፍራቻው የሚመነጨው አይጥን ለምን እንደሚፈራ በትክክል ስለማያውቅና በተደጋጋሚ ፊት ለፊት አይጧን ስለማይገጥመው ነው። ነገር ግን አይጥ ምን እንደሆነ ከተረዳን፣ ሰውን እንደማይጎዳ ካወቅን፣ ይህን ይዘን አይጡ ፊት ከቀረብን፣ ፍራቻን ፊት ለፊት ከተጋፈጥን ነው። ሁለተኛ አይጥ የሚባል ፍጥረት አያስፈራንም፣ እንዲያውም ሊያዝናናንም ጭምር ይችላል። ሁለተኛ ያስፈራንን ነገር ለይተን ማወቅ። የበሽታው ምንነት ያልታወቀ ህመም መድኃኒት አይገኝለትም። ምንድን ነው ያስፈራን? ህይወት፣ ስራ፣ የፍቅር ህይወት? መፍትሄው ለማግኘት እና ፍርሃትን ለመዋጋት ምንፈራውን ነገር ለይተን ማወቅ አለብን። ነገር ግን ምክንያቱም ምንም ሆነ ምንም እኛ ከዛ ችግር በላይ መሆናችንን ማስታወስ አለብን። አንድ ታሪክ ልንገራችሁ። አንድ ሰው ተራራ ላይ ወጥቶ ድንገት አዳልጦት ሊወርቅ ነው። እየተንደረደረ እንዴትም ብሎ አንድ ስር ጨበጠ። ያችን ስር ይዞ ለመዳን ሞከረ። ነገር ግን ስሯ እየላላች ነው፣ ልትበጠስ ነው፣ ወደ ግሬ ልትጥለው ነው። ሰውየው ፈጣሪ ሆይ ድረስልኝ ብሎ መጸለይ ጀመረ። አረ ጌታ ሆይ አድነኝ ማለት ጀመረ። ከዚያም አንድ ድምፅ ተሰማ። የፈጣሪ ድምፅ፣ ችግር የለውም አንተ እኮ ልጄ ነህ፣ በጥሰው፣ ከፈለግ እሱን ልቀቀው፣ እሱን ስር ልቀቀው፣ እኔ ይዝሃለሁ በክንፌ አለው። ሰውየው ግን እንዴ ጌታ ሆይ እንዲሁ እንደ ያስኩኝ ናና አድነኝ እንጂ ለምን እለቀዋለሁ አለ። ፈጣሪም ታምንብኛለህ አይደል፣ አባትህ እንደሆንኩ ታውቃለህ አይደል፣ ልቀቀው አለ። ሰውየውም ደነገጠ። እንዴት አድርጌ ነው የምለቀው? በፍጹም አላደርገውም አለ። ከዛ ከደቂቃዎች በኋላ ሰውየው ወድቆ ወዲያው ሞተ። እኛም ሰዎች ነገራችንን ለፈጣሪ ለመስጠት እንዲህ ነው የምንፈራው። ፈጣሪ ላይ ብዙ እምነት የለንም፣ ወይም እምነታችን ሙሉ አይደለም። ፈርተን ወደ ኋላ ከማለት ይልቅ ፍርሃቱን ፊት ለፊት ከተጋፈጥ በኋላ የምንደርስበትን ደረጃ የምናገኘውን ስኬት ማሰብ አለብን። ከፈጣሪ የሚያልፍ ምንም ከባድ ነገር እንደሌለ ማሰብና ማወቅ አለብን። ያንተን ትልቅነት የሚታየው የገጠመህን ቻሌንጅ ወይም ፍርሃት ፊት ለፊት ስትጋፈጠውና ስታሸንፈው ብቻ ነው። ሶስተኛው መጸለይ። ጸሎት ለሁሉ ነገር መልስ ነው። ከፈጣሪያችን ጋር በቀጥታ የምንገናኝበት መንገድ ነው። በመጀመሪያ መፍትሄ ላይ የፍርሃት ዓላማው ሰይጣን በዚህ ምድር ስንኖር እግዚአብሔር ለእኛ ያዘጋጀውን በረከት ማስጣል ነው ብለናል። ስለዚህ ፍርሃት በሰይጣን በኩል ከመጣብን ሰይጣን የሚጋፈጥልን ደግሞ ፈጣሪ ነው። ወደ እሱ የምንቀርበው ደግሞ በጸሎት ብቻ ነው። ቅዱስ ቃሉ ላይም እንዲህ የሚል ቃል ተቀምጧል። አቤቱ ወደ አንተ በለመኑ ጊዜ ጸሎቴን ስማኝ፣ ከጥራቴን ፍርሃት ነፍሴን አድን። መዝሙር 64:1 በተጨማሪም አንድ ጃን ካንፊልድ የተባለ ሰው እንዲህ ብለዋል። ኤቭሪቲንግ ዩ ዋንት ኢዝ ኦል አዘር ሳይድ ኦፍ ፊር ይላል። ይህም ማለት እያንዳንዱ የምንፈልገውን ነገር ከፍርሃታችን በስተጀርባ ነው ያለው። ያንን የፈለግነውን ነገር እግዚአብሔር ያዘጋጀልንን በረከት ደግሞ የምናገኘው በፍርሃት ፊት ለፊት ስናልፍ ብቻ ነው ይለናል። በተጨማሪም ቅዱስ ቃሉ ላይ እንዲህ የሚል ቃል አለ። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀብላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀብላችሁምና ይላል ሮሜ 8:15
የትኛውም ችግር ከሱ በላይ አይደለም። ስንፈራ እግዚአብሔር ሊረዳኝ ፍቃደኛ አይደለም ማለት ነው። ሰይጣን በህይወት ፍቃድ እንዲኖረው መፍቀድ ነው። ፍርሃት ኔጌቲቭ የሆነ እምነት ሲሆን፣ ፈጣሪ ማመን ደግሞ ፖዚቲቭ እምነት ነው። ስለዚህ ስንወለድ ምንም ይዘን የመጣነው ፍርሃት እንደሌለ አውቃችሁ አሁን ከፍርሃት ለመላቀቅ መጸለይ ጀምሩ። ቤተሰቦች በዚህ ቪዲዮ እንደተማራችሁ ከፍርሃትም ለመላቀቅ እንደሚረዳችሁ እርግጠኛ ነኝ። ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮውን ብዙ ሰዎች ጋር እንዲደርስ ላይክ ማድረግም እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። ማንኛውም አስተያየት ካላችሁ ኮሜንት ላይ ጻፉልኝ። መልካም ጊዜ። ቻው።